ጤናችን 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 ይህ ፕሮግራም በፌዴሪ ጤና ጥበቃ ሚኒስቴር የተዘጋጀ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ ሳምንታዊ የሬዲዮ ፕሮግራም ነው። ጤናችን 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 እንደምሰነበታችሁ አድማጮቻችን፣ ይህ ጤናችን የተሰኘው በጤና ጥበቃ ሚኒስቴር የህዝብ ግንኙነትና ኮሙኒኬሽን ዳይሬክቶሬት ተዘጋጅቶ በኢትዮጵያ ሬዲዮ ብሔራዊ አገልግሎት የሚተላለፍላችሁ በጤናና ጤና ነክ ርዕሰ ጉዳዮች ዙሪያ ትኩረቱን የሚያደርገው ጤናችን የሬዲዮ ፕሮግራም ነው። በዛሬው ቆይታችን በሁለት ርዕሰ ጉዳዮች ላይ ቆይታ እናደርጋለን። በአዲስ አበባ ከተማ ስለተከሰተው ያጣዳፊ ተቅማጥና ተውከት በሽታ ቅኝት እናደርጋለን። በድሬዳዋ ከተማ የሳቢያን ሆስፒታል የጨቅላ ህጻናት ህክምናን በተመለከተም የምንቃኘው ነገር ይኖረናል። ከፕሮግራማችን ጋር አብራችሁን በመሆን ጤናና ጤና ነክ መረጃዎችን በማግኘት ራሳችሁን ቤተሰባችሁንና ማህበረሰባችሁን ከበሽታ እንድትታደጉ ግብዣችን ነው። ቀዳሚው ዝግጅታችን በአዲስ አበባ ከተማ ከሰኔ ወር ጀምሮ የተከሰተውን አጣዳፊ ተቅማጥና ተውከት በሽታን በተመለከተ ይሆናል። ዳንኤል ብርሃኑ ያዘጋጀውን ዝግጅት አዚብ ታምሩ እንዲህ ታቀርባለች። በአዲስ አበባ ውስጥ ሰኔ 2008 የአጣዳፊ ተቅማጥና ተውከት በሽታ ምልክት ያላቸው ሁለት ሰዎች ተገኝተዋል። አቶ አህመድ ኢማኑ የጤና ጥበቃ ሚኒስቴር የህዝብ ግንኙነትና ኮሙኒኬሽን ዳይሬክቶሬት ዳይሬክተር ናቸው። ከዚህ ቀደም ይህን መረጃ በዚህ ፕሮግራም ሰጥተው ነው የነበረው። ይህ መረጃ የዛሬው ራ አካባቢ ይገለጽ እንጂ ሊከሰቱ እንደሚችሉ ታስቦ ቅድመ ጥንቃቄ ከተደረገባቸው ተላላፊ በሽታዎች አንዱ ነበር። የቅድመ ጥንቃቄው መነሻ ደግሞ በአለማችን ከተከሰተው የአየር መዛባት ጋር የተያያዘ ነው። አቶ አህመድ ኢማኑ ያጣዳፊ ተቅማጥና ተውከት በሽታን በጋራ ለመከላከል እንዲቻል በተዘጋጀው የህዝብ መድረክ ላይ ሐሳቡን እንዲገልጸው ነበር። አሁን ያለንበት ሁኔታ ከመደበኛ ሁኔታ የተለየ ነው። መደበኛ ሁኔታ ምንለው ምንድነው? በሀገራችን ውስጥ የፀሐይ መምጫው የዝናብ መምጫው ወቅት በትክክል የተቀመጣል። ይሄንን የዝናብ መምጫውን የፀሐይ መምጫውን እና የሙቀት መፈጠሪያውን ጊዜ የሚያፋልስ ሁኔታ በአለም ላይ ተፈጥሯል። በአሁኑ ወቅት በአዲስ አበባ በህብረተሰቡ ተሳታፊነት ሰፊ የመከላከልና የመቆጣጠር ስራ እየተሰራ ሲሆን ለዚሁ ተብሎ 29 የህክምና ጣቢያዎች በሁሉም አካባቢዎች ተደራጅተው አገልግሎት በመስጠት ላይ ይገኛሉ። ያጣዳፊ ተቅማጥና ተውከት በሽታ በአዲስ አበባ ከመከሰቱ ቀደም ብሎ ነው የበሽታውን ስርጭት ለመከላከልና ለመቆጣጠር ቅድመ ዝግጅት የተደረገው። አቶ ደመክርስቶስ ባየ በአዲስ ከተማ ክፍለ ከተማ የወረዳ 10 ጤና ጣቢያ ሜዲካል ዳይሬክተር። እንግዲህ ያጣዳፊ ተቅማጥና ተውከት በሽታ በፊትም እዚህ አዲስ አበባ ከመግባቱ በፊት በነበረበት ሰዓት ያው ክልል ላይ ያለ ዝግጅቱ እንደ ጤና ጣቢያኛም ስንዘጋጅ ነበር የነበረው። ከዛ በኋላ ያው ሰኔ ውስጥ ነው ፕሮግራሙን የጀመርነው። ፔሽንቶችን ማስተኛት የጀመርነው ግን ሰኔ 6 ላይ ነው የጀመርነው። በሽታው በአዲስ አበባ ከተማ ከታየበት ከሰኔ ወር መጀመሪያ አንስቶ ወደ የጤና ተቋማቱ የመጡ ታማሚዎች ተገቢውን ሕክምና እንዲያገኙ ተደርጓል። ከታማሚዎች መካከል አንዳንዶች ፈጥነው ወደ ህክምና ተቋማቱ ሲመጡ ጥቂቶች ደግሞ እንደ መዘናጋት ያሉም ነበሩ። እኒህ ታካሚ የሰጡን አስተያየት ይህ ነበር። በቃ ተቅማጥ ነበረ። ያ ተቅማጥ ደግሞ እኔ አንቢባ ነው ይሻለኛል በማለት ችላችላልኩት። የባሰብኝ ሲሄድ ደግሞ እግሪ ምናምን እጅ የተሳሰረ ሄደብኝ። ሲተሳሰርብኝ ወደዚህ መጣሁ። ሲመጣ ደግሞ በጣም ተሻለኝ። እግዚአብሔር ይመስገን በጣም ለውጣለኝ። የበሽታውን ስርጭት ለመከላከልና ለመቆጣጠር በሚደረገው ጥረት የህብረተሰቡ ተሳትፎ ወሳኝነት እንዳለው ታይቷል። ህብረተሰቡ ስለ በሽታው ያለው ግንዛቤ እንዲያድግ መረጃዎችን ከማሰራጨት አንስቶ ታማሚዎችን በመለየትና በፍጥነትም ወደ ህክምና ተቋማቱ እንዲመጡ እስከ መርዳት ድረስ ጉልህ ሚና እየተጫወተ ይገኛል። የተሞርቅ ወልደ ዮሐንስ የሚኪሊላንድ ጤና ጣቢያ ሜዲካል ዳይሬክተር ናቸው። እስከታች ድረስ
እስከ ኮሚኒቲ ድረስ ጤና ኤክስቴንሽኖችና ሌሎች የልማት ቡድኖች የተደራጁ ስላሉ ምልክቱ እንደታየ ነው ሰዎች እዚህ የሚመጡት ደረጃ አለው ህመሙ ከ መካከለኛ ከዝቅተኛ መካከለኛ ከፍተኛ የሚባል ደረጃ አለው ስለዚህ ከፍተኛ ላይ ሳይደርስ ሳም ዲሃይድሬሽን በሚንለው ቋንቋ ላይ መካከለኛው ላይ አከባቢ ላይ ነው በብዛት የሚመጡት ሲቪር የሚባሉት እነዚህ ደግሞ ከፍተኛ ደረጃ ላይ የደረሱት ጥቂቶች ነበሩ እነሱንም በዛ በትሪት በሚደረጉት ፕላን ትሪት ተደርጎ ሁሉም ድነው ነው የወጡት ማለት ቅንጅታዊ አሰራሩ የተጠናከረ ነው ካምቡላንስ አገልግሎት ጀምሮ በህክምና ተቋማት ውስጥ ከሚሰጠው አገልግሎትና የበሽታውን ስርጭት ለመከላከል እስከሚደረገው ማህበረሰብ አቀፍ ጥረት ድረስ አቶ ቢኒያም ተሾመ ታካሚዎችን በአምቡላንስ ወደ ጤና ተቋም ሲያደርስ ነበር ያገኘነው በሽተኞቹ በግል ክሊኒክም ስልካችን ተበትኗል ይደውሉልናል ስንሄድ ያው በጓንት ነው አንድ ባለሙያ ከኔ ጋር ይኖራል የነሱን ባለሙያ ጨምረን መውጣት የሚችል ካለ በራሳቸው ድጋፍ ሳይኖራቸው ይወጣሉ መውጣት የማይችሉ ደግሞ አልጋው በእኛ የራሳችን ጥንቃቄ አድርገን አልጋውን አውርደን አልጋ ላይ አድርገን ከባለሙያዎች ጋር እንጭነዋለን ይሄ ነው ግንኙነታችን አሁን የአተት በሽታን ለመከላከልና ለመቆጣጠር የሚደረገው ጥረት ከዚህ ቀደም በሽታው በተከሰተባቸው አመታት ከነበረው ርብርብ የበለጠ በሰው ኃይል በግባት አቅርቦት በቅድመ ዝግጅትና በመሳሰሉት የተደራጀና ቅንጅታዊ ሆኖ ይገኛል። አቶ አህመድ ኢማኑ ጉዳዩን በተመለከተ እንዲህ ይላሉ። በ2000 አመተ ምህረት በ መውጫ ላይ 2001 መግቢያ ላይ የዛሬ 8 አመት አካባቢ ማለት ነው ይሄ በሽታ አዲስ አበባ ውስጥ ገብቶ ነበር ገብቶ በሁለት ወር ነው ህዝብ ተረባርቦ እንዲያወጣ ያደረግነው ያኔ የተደራጀ ኃይል እንደዚህ ማልነበረንም በሽታውን ለመከላከልና ለመቆጣጠር በሚደረገው ጥረት ህብረተሰቡ ቀጥተኛ ተሳታፊ በመሆኑ ግንዛቤ ማስጨበጥ አስፈላጊነቱ የታመነበት ነው ይህንንም ተግባራዊ ለማድረግ በተለይ በአዲስ አበባ ከአንድ ሚሊዮን በላይ በራሪ ወረቀቶች ተሰራጭቷል። 400 ያህል የግንዛቤ ማስጨበጫ መድረኮች ለተለያዩ የህብረተሰብ ክፍሎችና ባለሙያዎችም ተዘጋጅቷል። የጤና ተቋማቱም ህብረተሰቡን ለማገልገል ቁርጠኝነት ባላቸው የህክምና ባለሙያዎች በመታገዝ ያለማቋረጥ ተግባራቸውን ማከናወናቸውን ቀጥሏል። የሚኪሊላንድ ጤና ጣቢያ ሜዲካል ዳይሬክተር የትምወርቅ ወልደ ዮሐንስ አንም ማታም እኩል አገልግሎት ነው የሚሰጠው ሲቲሲው በአምቡላንስ የተደራጀ ነው በሰው ኃይል የተደራጀ ነው በሽታው ተከሰተ ከተባለ ታች ኮሚኒቲው ላይ አሳይን የተደረጉ ሰዎች ስላሉ እስከ ቀጠና ድረስ ተወርዶ ስራው እየተሰራ ስለሆነ በቀላሉ ሰዎች እንዳይጎዱ ትሬስ የማድረግ ነገርም እየተሰራ ስለሆነ ቀጥታ ከኔ ጋር ኮሚኒኬት እንደራረጋለን ካሉት ታች ቀጠና ላይ ካሉት አስተባባሪዎች ጋር እንደዚህ አይነት ኬስ ተከስቷል ሲባል ኢሚዲየትሊ አምቡላንስና አንድ ባለሙያና አምቡላንስ ይላካል ወዲያውኑ ፒክ ተደርጎ ተወስዶ ይመጣል ማለት ነው በሽተኛው ተገቢውን እንክብካቤ ያገኛል ወዲያው ይድናሉ ማለት ነው ቀደም ሲል አስተያየቱን ሰጥቶን የነበረው የአምቡላንስ አሽከርካሪው አቶ ቢኒያም ተሾመም የሚለው አለ በአምቡላንስ በዚህ በሐተት ምክንያት ሰው ተረርቶታል ወዲያው የሆነ የሐተት ምልክት አሉ ምልክቶች አጣዳፊ ተቅማጥና ተውከት እሱ ሲታይ ማንኛውም ሰው ወደኛ ነው ቀጥታ የሚደውለው ምንም ከመነካካቱ በፊትና በዚህ በሐተቱ ምክንያት እንትኑ ተረርተውታል አምቡላንስ አጠቃቀማቸው ተረርተውታል በኮልፌ ቀራኒው ያለው ሁለት አምቡላንስ ነው አንደኛው ይሄ ነው አንድ ሌላ ኮልፌ አካባቢ አለ ሁለታችንም እየተረዳዳን እንሰራለን የበሽታውን ስርጭት ለመከላከልና ለመቆጣጠር በህክምና መስጫ የጤና ተቋማት ብቻ የሚሰጠው የህክምና አገልግሎት ብቻውን በቂ ሆኖ አይገኝም። ታማሚውን ብቻ ሳይሆን መላውን ህብረተሰብ ከበሽታው ስርጭት መከላከል ዋነኛው በሽታውን መቆጣጠር ስልት ሆኖ እየተሰራበት ይገኛል። አቶ ደመክርስቶስ ባየ የወረዳ 10 ጤና ጣቢያ ሜዲካል ዳይሬክተር ይህንን የመከላከል ጥረት በተመለከተ የገለጹልን ይህንን ነበር። ቤት ለቤት የርጭት ስራ ነው እየተሰራ ያለው። እነዚህ ታሞ የሚመጡ ሰዎች ወዲያውኑ ይመዘገባሉ ከየት እንደመጡ አድራሻቸው ይወሰዳል አድራሻቸው ይወሰድና እዚህ ሲቲሲ ሴንተሩ ላይ የተመደቡ የርጭት ሙያተኞች አሉ እነሱ አድራሻቸው ይሰጣቸዋል የቤት ቁጥር ስልክ ሌላም አድራሻ ይሰጣቸውና በዛ ሄደው
ቤታቸውን ረጅተው የሚመለሱበት ሁኔታ አለ። የበሽታውን ስርጭት ለመከላከልና ለመቆጣጠር የግልና የአካባቢን ንጽህና መጠበቅ አማራጭ የሌለው እርምጃ ነው። ለዚህ ደግሞ እያንዳንዳችን ራሳችንን ቤተሰባችንን ብሎም ህብረተሰቡን ከበሽታው ለመከላከል የየግል ኃላፊነታችንን መወጣት የግድ ይለናል። የሚኪሊላንድ ጤና ጣቢያ ሜዲካል ዳይሬክተር የትምወርቅ ወልደ ዮሐንስ የበሽታውን መንስኤና መከላከያ መንገዶች እንዲህ ያስገነዝባሉ። ያልበሰሉ ምግቦችን መንገድ ዳር የሚበቅሉ እንደ ጎመኖች እንደ ቲማቲም አይነት ነገሮች መንገድ ዳር የሚበቅሉና በወንዝ የሚበቅሉት እንደዛ በዛ ይጋለጣሉ ተብሎ ይገመታል። ጥሬውን በመንመገብበት ጊዜ ህመሙ በቀላሉ ሊይዘን ይችላል። ከሰው ወደ ሰውም በቀላሉ የሚተላለፍ ህመም ነው። ያንን ህመም ግን ህብረተሰቡ በተገቢው መልኩ ካወቀውና በሽታው ይሄ ነው ብሎ ራሱን ተጠበቀ ከእጅ መታጠብ ያለፈ ህመም የለውም ማለት ነው። የመተላለፊያ መንገዱ ከእጅ ወደ አፍ ብቻ ነው። ስለዚህ ህብረተሰቡ ይሄንን ከሽንት ቤት መልስና ከሽንት ቤት በፊት እጁን በአግባቡ ቢታጠብ ለዚህ ህመም የሚጋለጥበት ምንም ምክንያት የለም ማለት ነው። በእርግጥም የበሽታው መከላከያ በእጃችን ነው። የግል ንጽህናን በሚገባ መጠበቅ አቶ አህመድ ኢማኑ የጤና ጥበቃ ሚኒስቴር የህዝብ ግንኙነትና ኮሙኒኬሽን ዳይሬክቶሬት ዳይሬክተርም ይህንኑ ነው በስተመጨረሻ የሚያስገነዝቡት። እያንዳንዱ ሰው እጅ ላይ ነው ማንኛውንም በሽታ መከላከል። በድሬዳዋ ከተማ የሳፒያን ሆስፒታል በተለይ የጨቅላ ህፃናትን ህይወት በመታደግ በኩል አመርቂ ስራዎችን በማከናወን ላይ ይገኛል። ባልደረባችን ዳንኤል ብራውኑ ወደ ድሬ ጎራ ብሎ የሆስፒታሉን እንቅስቃሴ ቃኝቶት ነበር። ቀጣዩ ዝግጅታችን በሆስፒታሉ ስራ ላይ ያተኩራል። ወደ ዳንኤል ዝግጅት እንተላለፍ። ጉዞ ወደ ድሬ። በሀገራችን የጤና ተቋማት መስፋፋታቸው በተለይ የእናቶችን ጤና ለመጠበቅ ከሚደረገው ርብርብ ባላነሰ የጨቅላ ህፃናትን ሞት ለመቀነስ የተደረገውን ጥረት ከታቀደው ጊዜ አስቀድሞ ለማሳካት የበኩሉን አስተዋጽኦ አድርጓል። በተለያዩ ክልሎች አገልግሎት በመስጠት ላይ ከሚገኙት ነባር የጤና ተቋማት በተጨማሪ ለእናቶችና ህፃናት የጤና አገልግሎቶችን የሚሰጡ አዳዲስ ተቋማት መከፈታቸው አገልግሎቱን ተደራሽ ለማድረግ አስችሏቸዋል። ከነዚህ መካከል በድሬዳዋ አስተዳደር የሚገኘውና ከተቋቋመ 2 አመታት ያለ ያስቆጠረው የሳቢያን የመጀመሪያ ደረጃ ሆስፒታል አንዱ ነው። ዶክተር አብዱል ናስር ሐምዛ የሳቢያን የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ናቸው። ሆስፒታላችን ከተቋቋመ ከጤና ጣቢያ ካደገ ወደ 2 አመት ሆኖታል። በሆስፒታላችን ውስጥ የተመላላሽ ህክምና፣ የድንገተኛ ህክምና፣ የተኝቶ ህክምና፣ የላብራቶሪ፣ የፋርማሲ፣ የእናቶችና ህጻናት እንዲሁም የራጅ አገልግሎት እየሰጠን እንገኛለን። ያው እናቶችና ጤና ህጻናት ጤና ላይ የጨቅላ ህጻናት እና የአልትራሳውንድ ምርመራም ለእናቶች እናደርጋለን። በድሬዳዋ አስተዳደር የሚገኘው ሳቢያን የመጀመሪያ ደረጃ ሆስፒታል ከሚሰጣቸው የህክምና አገልግሎቶች አንዱ የጨቅላ ህጻናትን ሞት ለማትረፍ የሚሰጠው አገልግሎት ይጠቀሳል። ይህም በከተማው የሚገኘውንና እድሜ ጠገብ የሆነውን የድል ጮራ ሆስፒታል ጫና ሊቀንስለት ችሏል። ዶክተር ሙሉቀን አርጋው የድሬዳዋ አስተዳደር ጤና ቢሮ ኃላፊ ስለ ጉዳዩ አስተያየት ሰጥተውን ነበር። በሀገሪቱ ውስጥ ካሉ የጨቅላ ህጻናት ህክምና አገልግሎቶች ውስጥ ምርጥ ሊባሉ ከሚችሉት ውስጥ የሚካተት ነው። በድል ጮራ ሆስፒታል ውስጥ ያለው ሙሉ ሴታፕ የተሟላለት ነው። እናቶች በተገቢ ሁኔታ ለልጆቻቸው እንክብካቤ መስጠት የሚችሉበት፣ ባለሙያዎች ሙሉ ለሙሉ ለጨቅላ ህጻናት የሚሰጠውን አገልግሎት የተካኑበትና ስልጠናውን የወሰዱበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ ሳቢያን ላይ ደግሞ ሌላ ካፓሲቲ ዲቨሎፕ አድርገናል ማለት ነው። በተለይ የጨቅላ ህጻናት ሞትን በመቀነስ ረገድ ከፍተኛ ስራ ተሰርቷል። ውጤቱም ከእቅዱ ማብቂያ ጊዜ ቀድሞ የተመዘገበ ሆኖ ተገኝቷል። ይህ ሲባል ግን ውጣ ውረድ አልነበረውም ማለት አይደለም። ተግዳሮቱ ከአመለካከት የሚጀምር ነው ያሉን ደግሞ በዚያው የጨቅላ ህጻናት ክፍል በስራ ላይ ያገኘናቸው ነርስ እሱ ባለው ታደሰ ናቸው። በሳቢያን የመጀመሪያ ደረጃ ሆስፒታል የጨቅላ ህጻናት የሙቀት ክፍል ኃላፊ። ከዚህ በፊት ጨቅላ ህጻን በሰባት ወር የተወለደ ህጻን በየቤቱ እየሄደ አይድንም እየተባለ ነው የሚቀበረው። እንደ ሞት እንኳን አይቆጠርም። እንደ ሰው ስለማይቆጥሩት በየቦታው ነበር የሚቀብሩት። እንደ ዶክተር አብዱል ናስር ሐምዛ
የሳቢያን የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ገለጻ ሆስፒታሉ የጨቅላ ህጻናት ህክምና የመስጠቱ አስፈላጊነት የሚያጠያይቅ አይደለም። ለዚህም ነው ሆስፒታሉ ወደ መጀመሪያ ደረጃ ሆስፒታልነት ሲያድግ አገልግሎቱን ለመስጠት የሚያስችለውን የውስጥ ድርጅት ለማሟላት ጥረት የተደረገው። ይሄ አገልግሎት ያው በጣም ለጨቅላ ህጻናት አስፈላጊ ሆኖ አምነንበት ይሄንን ለማግኘት ደግሞ በጣም ከባድ ጥረት አድርገን ወደ ፕራይመሪ ሆስፒታል ወደኛ ፕራይመሪ ሆስፒታል ያመጣ ነው። ነርስ ሱባሎ ታደሰ እንደገለጹልንም ይህ ሆስፒታል የጨቅላ ህጻናት ህክምና አገልግሎቱን መስጠት ከመጀመሩ በፊት ያካባቢው ህብረተሰብ ወደ ድልጮራ ብቻ ነበር የሚያመራው። ይሄ ክፍል ከመከፈቱ በፊት ያካባቢው ህብረተሰብ እዚህ ማዋለጃችን ክፍል የሚወለዱ ህጻናት በሙሉ ከተቻለ በፍጥነት ሪፈር ተብሎ ድልጮራ ነበር የሚታከሙት። ይህ ሆስፒታል የጨቅላ ህጻናት ህክምናን ከጀመረ ጊዜ በኋላ እስካሁን ድረስ በርካታ ጨቅላ ህጻናትን ህይወት መታደግ ተችሏል። የሆስፒታሉ ሜዲካል ዳይሬክተር የሆኑት ዶክተር አብዱልና ሰላም ሀምዛ እንደሚያስረዱት የጨቅላ ህጻናት በጣም አስፈላጊው ክትትል የሚያስፈልጋቸው ናቸው። ስለዚህ እኛም ይሄንን እንደ ሆስፒታል ተረድተን ሆስፒታላችን የጨቅላ ህጻናት አገልግሎትን ወይም የኒያሰላይሲዩ አገልግሎት ጀምረን ወደ 34 የሚሆኑትን አክመን አገግመው እንዲወጡ አድርገናል። ሄቪት ባይከፈስ ኑሮ እነዚህ ጨቅላ ህጻናት በቃ ባንድም በሁለትም ወይ ይሞቱ ነበር ወይም ደግሞ ዘለቄታ ያለው ምንድነው ኮምፕሊኬሽን ወደፊት ያጋጥማቸዋል ማለት ነው። የጤና እክል ወደፊት ይገጥማቸው ነበር ማለት ነው። ቀደም ሲል ነርስ ሱባሎ ታደሰ በሆስፒታሉ የጨቅላ ህጻናት ህክምና ክፍል ኃላፊ እንደገለጹልን የሆስፒታል አገልግሎቱን መስጠት ባይጀምር ኖሮ የበርካታ ህጻናትን ህይወት መታደግ የሚያዳግት ሊሆን ይችል ነበር። እንደተባለው ህብረተሰቡ ይህንን አገልግሎት ለማግኘት የሚያስችለውን ሰፊ አማራጭ ነው ያገኘው ማለት ይቻላል። ይህም ለአገልግሎቱ ተደራሽነት የበኩሉን አስተዋጽኦ እንደሚያደርግ ነው የሚታመነው። የጤና ተቋሙን ደረጃ ከፍ ከማድረግ ባሻገር ተገቢውን አገልግሎት እንዲሰጥ ለማድረግም የከተማ አስተዳደር ጤና ቢሮ የበኩሉን ድጋፍ እያደረገለት ይገኛል። የድሬዳዋ አስተዳደር ጤና ቢሮ ኃላፊ ዶክተር ሙሉቀን አርጋው ሳቢያን ላይም በአቅሙ ከጨቅላ ህጻናት ህክምና ጋር በተገናኘ እንደዛው ስልጠና ያወሰዱበት ባለሙያ ስልጠና ያወሰዱበትና ወደ ስራ የተገባበት ሁኔታ ነው ያለው። እንግዲህ በካፓሲቲ በሳቢያን ሆስፒታል ካፓሲቲ የተሰራ ስራ አለ። ያ ስራም ጥሩ የሚባል ነው። በድሬዳዋ አስተዳደር የሚገኘው የሳቢያን የመጀመሪያ ደረጃ ሆስፒታል የጨቅላ ህጻናትን ህይወት ለማትረፍ የሚሰጡ አገልግሎት ከጊዜ ወደ ጊዜ ማደጉን ባለሙያዎቹ ያስረዳሉ። ለዚህ ደግሞ የአገልግሎቱን መስፋፋት ተከትሎ ስለ ጨቅላ ህጻናት የነበረው አሉታዊ አመለካከት እየተለወጠ መምጣቱ አንዱ ምክንያት መሆኑንም ነው የሚገልጹት። ይህም በዘርፉ እየተመዘገበ ላለው ውጤት የሚኖረው አስተዋጽኦን የሚያጎላው እንደሚሆን ይታመናል። ይህን ዝግጅታችንን የምናበቃው ይህንን ጉዳይ በተመለከተ ነርስ ሱባሎ ታደሰ በሆስፒታሉ የጨቅላ ህጻናት ህክምና ክፍል ኃላፊ የሰጡንን አስተያየት በማስከተል ይሆናል። ይሄ ሳቢያን የመጀመሪያ ደረጃ ሆስፒታል የጨቅላ ህጻናት የሙቀት ክፍልን በመከፈቱ መንግስት የያዘውን እቅድ የጨቅላ ህጻናት ሞት ለመቀነስ የያዘውን እቅድ ተፈጻሚ ለማድረግ ትልቅ ሚና ተጫውቷል። ከ28 ሳምንት ጀምሮ የተወለዱ ህጻናት በአጠቃላይ ማደግ እንደሚችሉና ሰው እንደሚሆኑ ህብረተሰቡም እያመነ እየተቀበለ መጥቷል ማለት ነው እና ትልቅ ለውጥ አለ። መነሻውን አዲስ ላይ አድርጎ መቋጫውን ድሬ ላይ ያደረገው የዛሬው ዝግጅታችን ይህን ይመስል ነበር። አድማጮቻችን ፕሮግራማችን እንዲቃኛቸው የምትፈልጉት ርዕሰ ጉዳዮች ካሉ ወይም እንድንጠይቅላችሁ የምትፈልጉት የጤና ባለሙያዎችም ካሉ በመልእክት ሳጥን ቁጥራችን 1234 አዲስ አበባ ለጤናችን ሬዲዮ ፕሮግራም ክፍል ጤና ጥበቃ ሚኒስቴር ብላችሁ ብትልኩልን ጥያቄና አስተያየቶቻችሁ ይደርሱናል። 0115518031 የስልክ መስመራችን ነው። በስራ ሰዓት የእናንተ መልእክት ያስተናግዳል። www.moh.gov.et ድረገጻችንም ሆነ ፌደራል ሚኒስትር ኦፍ ሄልዝ ኢትዮጵያ ፌስቡክ አድራሻችንም ውስጥ በመግባትና ጤናና ጤና ነክ መረጃዎችን ማግኘትና አስተያየቶቻችሁን ማካፈል ትችላላችሁ። በማንኛውም ጊዜ ፕሮግራማችንን ማዳመጥ ትችላላችሁ። ዋናው ነገር ጤናም አይደል? አድማጮቻችን በሁሉም አጋጣሚ የጤና ግንዛቤዎቻችሁን በማሳደግ ራሳችሁን ሆነ ቤተሰቦቻችሁን ብሎም ማህበረሰባችሁን ጤንነት በጋራ እንድትጠብቁ የዳሪው መልእክታችን ነው።
ሳምንት ሌላ ርዕሰ ጉዳዮች በማንሳት ሌላ ጤና ነክ ጉዳይ ላይ ቆይታ እናደርጋለን። የዳሪውን ፕሮግራም ያዘጋጀልን ዳንኤል ብርሃኑ፣ ፕሮግራሙን በማቅረብ አዚብ ታምሩ፣ ፕሮግራሙን በመምራት ደግሞ አስፋው ደገፉ በጋራ በመሆን ሳምንቱ የጤናና የሰላም እንዲሆንላችሁ እንመኛለን። ሰላምና ጤና ለእናንተ ይሁን። ጤናችን ጤናችን ጤናችን